በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መለሰ መልካም ቆይታ ይሁንልህ። አመሰግናለሁ ተሾመ። በፓሪሱ ፓራሊምፒክ ውድድር ኢትዮጵያ 3ኛ ሜዳሊያዋን ዛሬ አሳክታለች። 17ኛው የፓራሊምፒክ ውድድር በፓሪስ አስተናጋጅነት መካሄዱን ቀጥሏል። ባለፈው ሳምንት በተጀመረው ውድድር ኢትዮጵያን በአራት አትሌቶች ተወክላለች። ዛሬ በወንዶች 1500 ሜትር T11 ወይም ደግሞ ሙሉ በሙሉ አይነ ስውራን ውድድርም ተካሂዷል። በውድድሩ 8 አትሌቶች ማጣሪያውን አልፈው ለፍጻሜ የበቁ ሲሆን ኢትዮጵያዊው ይታያል ስለሽም አንዱ ነበር። በፍጻሜው ውድድር ይታያል ስለሽ ሁለተኛ ወጥቷል። ሁለት ብራዚላውያን ሜዳሊያ በገቡበት ውድድር ጃኩዊስ ያልተሲን አሸንፏል። ብራዚላዊ አትሌት ያልተሲን ርቀቱን ለመጨረስ 3 ደቂቃ 55 ሰከንድ 82 ማይክሮ ሰከንድ ሲፈጅበት አዲስ ክብረ ወሰንም ሆኗል። ኢትዮጵያዊ ይታያል ስለሺ ሁለተኛ በመውጣት ለኢትዮጵያ የብር ሜዳሊያ አስገኝቷል። ሌላው ብራዚላዊ ዶስ ሳንቶስ ሶስተኛ ሆኖ ውድድሩን ጨርሷል። በአራት አትሌቶች በውድድሩ የተወከለችው ኢትዮጵያ በሶስቱ ሜዳሊያ አሳክታለች። ከዚህ ቀደም ያየሽ ጌቴ በ1500 ሜትር ሙሉ በሙሉ አይነ ስውራን ወርቅ ስታገኝ ክብረ ወሰን በማሻሻል ነበር። ትግስት ገዛይ በ1500 ሜትር ጭላንጭል የወርቅ ሜዳሊያ ባለቤትም ሆናለች። ከአትሌት ገመቹ አመኑ ውጭ ሶስቱ ወደ ፓሪስ ያቀኑ የፓራሊምፒክ ኢትዮጵያውያን አትሌቶች ለሜዳሊያ በቅተዋል። ይህ ዜና እስከተጠናቀረበት ጊዜ ድረስም በዚህ ውድድር ኢትዮጵያ 2 ወርቅና 1 ብር በማሳካት ከዓለም 28ኛ ደረጃ ከአፍሪካ ደግሞ 2ኛ ላይ ተቀምጣለች። ልዩ ጥበብ የእግር ኳስ ፕሮጀክት በባህር ዳር ከተማ ከሚገኙ የታዳጊ ፕሮጀክቶች መካከል አንዱ ነው። የፕሮጀክቱ አሰልጣኝ እድሜ አለም ማሪ እግር ኳስን በክለብ ደረጃ በከፍተኛ ሊግ መጫወት ቢችልም በጊዜ ለማቆም ተገዷል። አሁን ስላለበት የፕሮጀክት ስልጠናና ስለ ቀጣይ እቅዱ ከዝግጅት ክፍላችን ጋር ቆይታ አድርጓል። ከአማኑኤል ጸጋይ እንከታተል። ስሜ እድሜ አለም ማሪ ይባላሉ። የተወለድኩት ቀበሌ 07 ባህር ዳር ቀበሌ 07 እድገቴ ያው እንደ ማንኛውም የሰፈር ልጅ ከሰፈር ነው እግር ኳስ የጀመርኩት። እንደ ማንኛውም እግር ኳስ ተጫዋች ከሰፈር ነው የጀመርኩት። በፕሮጀክት ያው 5 ዓመት አድጌ ያለው ማለት ነው። ከዛ ፕሮጀክት አቋረጥኩኝ። የመጨረሻው ፕሮጀክት ላይ አንደር 17 ጨርሼ አቆምኩኝ ማለት ነው። እግር ኳስ አቋረጥኩኝ። ትንሽ ያው የቤተሰብ ምናምን ችግር ነበረ። ወደ ሰበታ የሄድኩበት 2006 ነው። 2006 ላይ ነው የሄድኩኝ። ከዛ እዛ 1-3 ዓመት ነው ሞከርኩኝ እና 2010 ላይ ምናምን ነው ዳባት የሄድኩኝ። 2010 ዳባት ምናምን የሄድኩኝ። ከዳባት በኋላ ተመልሼ ያው ባህር ዳር ነው ያሉት ማለት ነው። ወደ 80 ልጆች አሉ። ያው አንደር 10 አንደር 13 አንደር 15 አንደር 17 በእነዚህ ካታጎሪ ያሉ ማለት ነው። ያው አንደር 10 በቅርቡ ነው የጀመርኩት። 1-3 ወር ምናምን ይሆነኛል። ከነሱ ጋር ገና እየጀመርን ስለሆነ ወደ 80 ልጆች አሉ ማለት ነው። እድሉን ካገኘው አቅሙ አለኝ የትም መጫወት እችላለሁ። በየትኛውም ደረጃ ያሉ ሊጎች ላይ መጫወት እችላለሁ። እንደዛ ነው የማስበው ስለምችልም። ካልሆነ ደግሞ ልጆችን በተለየ ሁኔታ ከኔ በተሻለ ማሳደግ እፈልጋለሁ። ደግሞም ከኔ በተሻለ ይሆናሉ ልጆች። በአትሌቲክሱ ያለን ውጤትና ታሪክ ለማስቀጠል የኢትዮጵያን ስም ያስጠሩና ሰንደቋን ከፍ ያደረጉ የቀደሙ አትሌቶችን መዘክር አስፈላጊ መሆኑን የቀድሞው የታላቁ ሩጫ በኢትዮጵያ ስራ አስኪያጅ ኤርሚያስ አየለ ተናግሯል። ባለፉት 3 ኦሎምፒኮች የሀገራችን ውጤት እየቀነሰ የመጣ ሲሆን ለዚህ ምክንያት የሆኑ ሽኩቻዎች መንግስት ጣልቃ በመግባት መፍታት እንዳለበትም ተገልጧል። ባዘዘው መኮንን በአትሌቲክሱ የኢትዮጵያን ስም ያስጠሩና ሰንደቋን ከፍ ያደረጉ የቀደሙ አትሌቶች በተገቢው መንገድ መታሰብና መዘከር አለባቸው ብሎ ያምናል። ለዚህ ደግሞ በተለይ በ1960 ሮም ኦሎምፒክ ማራቶንን በባዶ እግሩ ሩጦ ያሸነፈውን ፈርቀዳጁንና የጽናት ተምሳሌቱን ሻምበል አበበ ቢቂላን ለማሰብ ዛሬ ላይ የተለያዩ የማራቶን ውድድሮችን በባዶ እግሩ እየሮጠ ይገኛል። የመጀመሪያ ውድድሩን በሮም ማራቶን ያደረገው የቀድሞው ታላቁ ሩጫ በኢትዮጵያ ስራ አስኪያጅ ኤርሚያስ አየለ በፓሪስ ኦሎምፒክ በተካሄደው
ማራቶን ለሁሉም ሩጫ አራተኛው ድድሩን አድርጓል። ኤርሚያስ አየለ ፓሪስ ላይ ከሩጫ ባለፈ ኢትዮጵያን ባለም አደባባይ ለማስተዋወቅም የራሱን አስተዋጽኦ አድርጓል። እኔ እዚህ ኢትዮጵያ ላንድ ኦፍ ኦሪጂን የሚለውን የቱሪዝም ሚኒስቴርን ሎጎና የአፍሪካ ህብረትን ባንዲራ ይዤ ነው የሮጥኩት። ያንን የሚያደረኩበት ያው ኢትዮጵያ ለአፍሪካ ያላትን ጉልህ ሚና ለማሳየት የቀኝ ግዛትን እንዳሸነፈች እንዳልተገዛች የአፍሪካ ህብረት እንዲመሰረት መሰረት መሆኗ ለአፍሪካውያንም የመጀመሪያው ሜዳሊያ ያስገኘው አበበ ቢቂላ ለጥቁር ህዝቦች እሱ በመሆኑ እሱ ለማሳየት ብዬ ነበር ሳረግ የነበረውና ብዙ ሰው ያው ይደግፋል ባንዲራዬን ሲያይ ከዛ ደግሞ ጀርባዬ ላይ ሲያይ ኢትዮጵያ የሚለውን አለ ኢትዮጵያ አፍሪካ የሚል ነገር ነበረውና የውድድር መንገድ ላይ አይመስልም ስቴዲየም ውስጥ ያለ ነው የሚመስለው ሰው ቤተሰብ ህጻናት አንድ ላይ ወጥቶ ሰውን እየጨፈረ አሌ አሌ ይሄ እግር ኳስ ላይ የሚባለው አሌ አሌ በርቱ በርቱ እንደማለት ነው አሌ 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 ያበረታታን ልጆቹ እጃችንን እየመቱ ልዩ ስሜት ነበረው። አትሌቲክስ ለኛ ኢትዮጵያውያን ብሔራዊ ኩራትና መጠሪያችን ነው የሚለው የቀድሞ ታላቁ ሩጫ በኢትዮጵያ ስራ አስኪያጅ ኤርሚያስ አየለ በሩጫው ያለንን ውጤትና ታሪክ ለማስቀጠል የቀደሙ አትሌቶችን መዘከር አስፈላጊ መሆኑን ገልጿል። ጀግናውን ያከበረ ብዙ መንገድ ይጓዛል ምክንያቱም ለዚህ መሰረቱ እነሱ ስለሆኑ ስለዚህ ብዙ መሰራት አለበት ምን ያህል መጽሐፍ ጽፈናል ምን ያህል ፊልሞች ሰርተናል በእኛ ምን ያህል ሙዚየም አለ የነሱን ታሪክ የሚያሳይ ቁርጠኝነቱ ካለ በምን መልክ ይዘከር ታሪኩ ተብሎ የተለያየ ታሰብ አለበት በዛ ጊዜ የኛ ልጆችም ላይኖሩ ይችላሉ ታሪኩ ግን በደም ተዘጋጅቶ ሀውልታቸው ተሰርቶ ከተቀመጠ ለልጅ ልጅ ይተላለፋልና ለኛ ለኢትዮጵያም ብቻ አይደለም ለአፍሪካውያን የናበበ ቢቂላ የነማሙ ወልዴ ድል ትልቅ ቦታ አለው ስለዚህ ለነሱ ምን አድርገንላቸዋል እንዴት ነው ምን ዘክራቸው የሚለውን በደንብ ማሰብና በዘለቄታ የተሻለ ስራ መስራት አለብን ብያምናለሁ። ካሚኮ የስፖርት ባለታሪኮች ፕሮግራም ጋር ቆይታ ያደረገው ኤርሚያስ አየለ ከሪዮ ጀምሮ በኦሎምፒክ ያለን ውጤት እየቀነሰ መምጣቱንና ለዚህ ደግሞ በአትሌቲክስ ፌዴሬሽንም በኩልና እነዛን አሁን ጊዜ ሳይሰጡ መርምሮ ፌዴሬሽኑን በራሱ ኦሎምፒክም ክፍተቶቹ ምን ላይ ነው ድክመት የነበረን ምን ይሻሻል የሚለውን አይቶ ለሚቀጥለው ኦሎምፒክ ካሁን ጀምሮ ዝግጅት መጀመርና መንግስት እዚህ ውስጥ ገብቶ በቃችሁ ማለት አለበት ምክንያቱም አትሌቲክስ እኮ ልክ እንደ አይን ብሌናችን የምናየው አንዱ አገራችንን የሚያስጠራ አገራችንን ከፍ የሚያደርግ ባንዲራዋን ትልቅ ክብር የሚያመጣልን ነውና በዛም በኩል ትልቅ ስራ መሰራት አለበት። ኤርሚያስ አየለ ታላቁ ሩጫ በኢትዮጵያን ለ11 አመታት በስራ አስኪያጅነት መርቷል። ታላቁ ሩጫ በጊዜ ሂደት ያደገ መምጣቱንና ከሀገራችን አልፎ ባለም ዘንድ የምንታወቅበት የራሱን ቀለም መፍጠር መቻሉንም ገልጿል። ታላቁ ሩጫ እንግዲህ በአሁኑ ጊዜ በአፍሪካ ላይ ካሉ ትልቅ ህዝባዊ ሩጫዎች አንዱ ለመሆን ይችላል። ባለም አቀፍ ደረጃም እንደዚሁ ህዝባዊ ቀለሙ ሰው አንድ አይነት መልበሱ የስፖርቱ ደግሞ ከሩጫው ባሻገር ሰው እንደ ፌስቲቫል አይነት የመዝናናት ባህሪው ባለም ላይ ለየት አድርጎ ያስቀምጣዋል። እንግዲህ እድገቱ አሁን 23 24 አመት እየሞላው ነውና እድገቱ ጤናማና ሁሌ ያደገ ይመጣ በጣም ለህዝቡ ለተሳታፊው ልዩ ስሜት የሚፈጥር ለሀገራችንም እንደ ልዩ ቀለም ሆኖ ለዚህ የደረሰ ነው። ያው ታላቁ ሩጫ ላይ አሻራዬን በማኖሬ ትልቅ ክብር ይሰማኛል። የሳውዲ ፕሮ ሊግ የዝውውር መስኮት ትናንት ተጠናቋል። እንግሊዛዊ የሮማ ተከላካይ ክሪስ ስሞሊንግ በመጨረሻው ቀን ወደ ሳውዲ ካመራት መካከለ ሆኗል። የናፖሊ አጥቂ ቪክቶር ኦስሜን ደግሞ የቱርኩን ጋላታሳራይ